ጤና መድን ከመጣ እኛ ሙሉ ተጠቃሚ ሆነን ድርጅቱም በአካይተሎጂ ተረዱ እኔም እየተረዳሁ ያለሁ ነው ማናቸውም ቢሆንኛ በሸገረን ሰዓት ነው ብርናዝ ምን አንልም መጠነን ወዲያውን ልጆች ይረዳሉ አዋቂዎችም ሆነን እንረዳለን ጤና ያገኘንበት ጊዜ ነው የጤና መድን ለደሃውም ለሁሉም ለህብረተሰቡ ጠቃሚ ስለሆነ በዚህው ብንቀጥል ያው ዛሬ አጣን ነገ እንዲብሉ ይሄም ያልፈ ነው እየተባለ ሁሉም ህብረተሰብ በዚህ ገውቷል ገውቶ እየተጠቀመ ነው ልጆቻቸውን በእንክብካቤ ያመጡ ያስረዱ ስንት ያረጉ ሁሉ ጥቅም አግንቷል በዚህ ንስ ቀበሌ ተጠቃሚ ነው ሙሉ ህብረተሰብ ወላጅ ሆነ ማንም ሆነ ሁሉ ህብረተሰብ በጣም አርንቆ የሚጠቀም ህብረተሰብ ነው ያለ ታንቺ ግኝስ ማው ባላለሁ ጤና መድን ያው አምስት ቤተሰብ የተጠቀሙበት ነው እኔም ሲያመኝ እዚህ ነው ተስፋ ማገኝ ልጆችንም ሲያማቸው እየመጣሁኝ እዚህ ነው ተስፋ ማገኝ ሌላ አርምጃ ለምዚህ እየተሻላቸው ይሄዳሉ ያው ተጠቅሚበታሉ ገንዘብም ሲጠይቁኝ በወቅቱ ከፍላለሁ ገንዘብ ቢኖርም ባይኖርም በሱ መጥቼለቱን ተረድቻለሁኝ ጤና መድን ታመት አንድ ጊዜ ነው የምከፍለው ያከፋዬ አይደለም ያው በጣም የኔ ስለልጆቼ ተቀመኛል ወደ ሩቅ አልተንገላታውኝም ደሞም ልጆቼ ታመመውንም ተሎ ተኩሱን እዚያው ወዲያውን እንመጣለን ወዲያውን ይረዳሉ ይድናሉ በጣም ተጠቅሚለታለሁ በእኔ በኩል ስለልጆቼ በጣም ተረርተነዋል ገንዘብ ምናምን እንዲየረ ይሄንን አንከፍል ምናምን ሲልወር ተው እዚህ ሀገራችንን የመጣልን መዳይንት የመሰለ የለም በትኩሱ ሄደን እንድናለን ምንድነው እሱ ደሞ ይረዱናል እንጂ በትክክል ይያልኳቸው ይያለን እኛ በግልጥ ይህንን ነው የሚያመን እንደዚህ ነው የሚሆንና ይህንን አይነት መድኃኒት ስጡን ስንላቸው ይሰጡናል።